ቀጣይነት ያለው ዘላቂ የከተማ እድገት አቅጣጫን የሚቀመጥበት የአፍሪካ የከተሞች ፎረም ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን በሚል መሪ ሀሳብ ሊካሄድ ነው። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኔ ከአሚኮ ጋር በነበራቸው ቆይታ ፎረሙ ከተሞች ልምድ የሚወስዱበት፣ ኢትዮጵያን የምናስተዋውቅበት ነው ብለዋል። ቤቴል መኮንን ዝርዝር አላት። አንደኛው የአፍሪካ የከተሞች ፎረም በኢትዮጵያ አዘጋጅነት በመጪው ረቡዕ ነሐሴ 29 በአዲስ አበባ ይካሄዳል። ፎረሙ የአፍሪካ ከተሞች እርስ በርስና ከዓለም አቀፍ አጋሮች ጋር ለመተሳሰር፣ ለመማማርና ለከተማ ልማት ፕሮጀክቶች የገንዘብና የቴክኒክ ድጋፍ ለማግኘት ጉልህ አስተዋጽኦ ያበረክታል። ፎረሙን ለማካሄድ የሚያስችሉ ቅድመ ዝግጅቶች መደረጋቸውን የገለጹት ከአሚኮ ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ፎረሙን ኢትዮጵያ እንድታዘጋጀ የተመረጠችበትን ምክንያት አብራርተዋል። የዓለም የከተሞች ፎረም በሚከበርበት ወቅት በአፍሪካ ህብረት ምክንያት በእነሱ አማካኝነት አፍሪካም ራሷን ችላ የከተሞች ፎረምን ማዘጋጀት አለባት ተብሎ ውሳኔ ተደርጎ ነበረ። በውሳኔው መሰረት ብዙ የአፍሪካ ሀገራት ውድድር ሲያደርጉ ቆይተዋል። እንግዲህ በውድድሩ ሂደት ውስጥ ሁሉም ያለውን ለማቅረብ ዝግጅት እያደረገ ነበረ። ግን ከዛ ውስጥ ኢትዮጵያ ደግሞ የተሻለ ግምት፣ የተሻለ ቦታ ተሰጥቷት እኛ እንድናዘጋጅ እድሉን አግኝተናል። በዋናነት እንግዲህ የጥቁር ህዝቦች የነጻነት ተምሳሌት ማሳያም የሆነን ህዝቦች እንደመሆናችን መጠን የራሳችን ታሪክ፣ የራሳችን ማንነት ያለን፣ የራሳችን የዘመን አቆጣጠር ፊደል እና የራሳችን ቁጥር ያለን እና ታሪክም ያለን ሀገር እንደመሆናችን መጠን እንዲሁም ደግሞ በከተሞች በክትመት ታሪክም ረዘም ያለ ዘለግ ያለ ጊዜያትን ያለን ይህም ብቻም ሳይሆን ደግሞ ዛሬ ላይ ደግሞ ስላሉን አጠቃላይ ከተሞቻችን ልማት ላይ ምናስተምራቸው ምናካፍላቸው ልምዶች፣ እውቀቶች ሊኖሩ እንደሚችሉ ታሳቢ በማድረግ እንግዲህ እኛ እንድንመረጥ ሆነናል። በአፍሪካ በከተሞች ልማት ዘርፍ ለምርምር ለፖሊሲ ቀረጻና ትግበራ እንዲሁም የአቅም ግንባታ መድረክ ሆኖ እንደሚያገለግልም ሚኒስትሯ ተናግረዋል። በዋናነት የፖለቲካ ውሳኔ የሚሰጥበት መድረክና እንደነ ሰቆጣ ዲክላሬሽን ብለን እንደ በሀገራችን እንደምናነሳ ሁሉ የአዲስ ዲክላሬሽን ብለን እንግዲህ አዋጅም የሚኖረን ነው የሚሆነው። ከምንም በላይ የኔትወርኪንግ እና ሰዎች የሚገናኙበት ከተማ ከከተማ ጋር የሚተዋወቅበት አንዳንዶች ቀድመውን የሄዱ አንዳንዶች ደግሞ ከኛ ሊማሩ የሚመጡ ቀድመውን ከሄዱት እንዴት እነኛን ቻሌንጆች ፈታችሁ የሚለውን መድረክ በስፋት የምናዘጋጅበት ወደኋላ ደግሞ የቀሩት ደግሞ ከኛም ልምድ የሚወስዱበት የጋራ መድረክ ነው ማለት ነው እያዘጋጀን ያለ ነው። ትላልቅ የፋይናንስ ተቋማት የሚባሉ ኢንተርናሽናል ኦርጋናይዜሽን ይመጣሉ። አርበን ላይ ከፍተኛ ሪሰርች ሲሰሩ የነበሩ ተቋማትና ባለመገናኘት ምክንያት ብቻ በተለይ እንደ ከተሞች አሉብን የምንላቸው መሰረታዊ ማነቆ አንዱ የከተማ ፋይናንስ ነው። የፋይናንስ አቅሞችን ሞቢላይዝ ለማድረግ ለመጠቀም እድል የምናገኝበት ነው የሚሆነው። ፎረሙ በተለይም ኢትዮጵያን ከማስተዋወቅ አንጻር ጠቀሜታው የጎላና መነቃቃትን የሚፈጥር ነው ብለዋል። ያለ ምክንያት አልተመረጥንም። ሲመጡም ደግሞ ኢትዮጵያን መመጠን የሚችሉ በተለይ የከተማ ልማት ዘርፍ ላይ የተሰሩ ስራዎችን እና ደግሞ አይኮኒክ የሚባሉ ተቋማትን እንዲሁም ደግሞ በሀገራዊ ለውጡ ጋር ተያይዞ የተሰሩ አጠቃላይ የከተማ ልማትን በተለያዩ ፕሮጀክቶች ሲሰሩ የነበሩ ሜጋ ፕሮጀክቶችንም እናሳይበት እንግዲህ ከፍተኛ መነቃቃት ያለ ስለሆነ እሱን የምናሳይበት አንድ መድረክ ነው። ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን በሚል መሪ ሀሳብ በሚካሄደው ፎረም 49 የአፍሪካ ሀገራት ይታደማሉ።